ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን። ሰላም ጤና ይስጥልን የኢትዮኢንፎ ሚዲያ ተከታታዮች እንደምን አላችሁ? ዶክተር አረጋዊ በርሄ አካላዊ ጉዳት እንዳልደረሰባቸውና መቀሌ ውስጥ በእስር ቤትም እንዳልገቡ ቢቢሲ ዘግቧል። በጀነራል ሳአረ መኮንንና ሜጀር ጀነራል ገዛኢ አበራ የቀብር ስነ ስርዓት ላይ ለመካፈል ወደ መቀሌ ያቀኑት የትግራይ ዴሞክራሲያዊ ትብብር ትዴት መሪ ዶክተር አረጋዊ በርሄ የወጣቶች መንጋ ባሏቸው ሰዎች ጥቃት እንደተሞከረባቸው ለቢቢሲ የመቀሌ ዘጋቢ አረጋግጧል። ቢሆንም ግን አካላዊ ጉዳት አልደረሰብኝም ብለዋል። የቀብር ስነ ስርዓቱ ላይ ለመገኘት የሰማዕታት ሐውልት ደጃፍ ላይ ሲደርሱ ከውስጥና ከውጭ የነበሩት ወጣቶች መግባት የለበትም ብለው በመቃወማቸውና ጥቃት ለማድረስ በመወከራቸው የክልሉ ፖሊስ ጣልቃ ገብቶ ሊታደጋቸው እንደቻለ ገልጸዋል። ይህን ተከትሎም ግርግር በመፈጠሩ ወጣቶቹ በወረወሩ ድንጋይ የፖሊስ አባላት ላይ እንዲሁም መኪና ላይ ጉዳት እንደደረሰ ቦታው ላይ ተገኝቶ የነበረው የቢቢሲ ዘጋቢ አረጋግጧል። ፖሊስ ግርግሩን ለመቆጣጠርም አስለቃሽ ጭስ ለመጠቀም ተገዶ እንደነበርም ታውቋል። ከግርግሩ በኋላ ዶክተር አረጋይ በርሄ ወደ ዞኑ የፖሊስ ጽፈት ቤት የተወሰዱ ሲሆን ማምሻውን በእንግዳ ማረፊያ ማሳለፋቸውንም ተናግረዋል። ባዶ 6 የሚባል እስር ቤት ውስጥ ታስረዋል የተባለው ስህተት እንደሆነና ዛሬ ጧት ወደ አዲስ አበባ እየተመለሱ እንደሆነ ለቢቢሲ ገልጸዋል። ጉዳት የደረሰባቸው የፖሊስ አባላት በአይደር ሆስፒታል ሕክምና ያገኙ እንደሆነም ለማወቅ ተችሏል። ከዚህ ጋር በተያያዘ ዜናም ኢሳት በሰበር ዜና ከጥቂት ሰዓታት በፊት ዶክተር አረጋይ በርሄ ለቀብር መቀሌ በሄዱበት መታሰራቸውን ገልጸው የኢሳ ምንጮች አረጋግጡት ብለው ባወጡት መረጃ መሰረት ዶክተር አረጋይ ለጀነራል ሳአረ መኮንንና ለሜጀር ጀነራል ገዛኢ አበራ ቀብር መቀሌ ከሄዱ በኋላ በወጣቶች ተደብድበው በትግራይ ፖሊስ ባዶ 6 በሚል በሚታወቀው እስር ቤት መታሰራቸውን ዘግበው ነበር። ከቻችን አሁን የደረሰን ሰበር ዜና ለዶክተር አረጋዊ በርሄ ለቀብር መቀሌ በሄዱበት መታሰራቸው ተገለጸ። ዶክተር አረጋዊ በወጣቶች ተደብድበው በትግራይ ፖሊስ ባዶ 6 በሚል በሚታወቀው እስር ቤት ታስረዋል። በወጣቶቹ ድብደባ የተጎዱት ዶክተር አረጋዊን ለደህንነቱ በሚል በፖሊስ ታስረው ወደ ባዶ 6 መወሰዳቸውንም የኢሳት ምንጮች አረጋግጠዋል። ከቀብር በኋላ ወደ አዲስ አበባ መመለስ የነበረባቸው ዶክተር አረጋዊ በባዶ 6 እስር ቤት ማደራቸውም ታውቋል። መኪናቸው በፖሊሶቹ ጉዳት የደረሰበት ሲሆን ጎማዎች ተፈተው ከተወሰዱ በኋላ መኪናው እንዲሰባበር መደረጉም ታውቋል። በዋት ተልኳል የተባሉት ወጣቶች ዶክተር አረጋዊ በርሄን የደበደቡት እዚያው በቀብር ስፍራ መሆኑንና ፖሊሶች አብረው እንደነበሩ ከምንጮች መረጃ ለማወቅ ተችሏል። እና የኢሳት ሰበር ዜና እንደተመለከታችሁት ነበር። ኢሳት በአሁኑ ሰዓት ምንም አይነት ማስተባበያ በሰበር ዜናው ላይ አላወጣም። ምንም እንኳን እሳቸው ለቢቢሲ አማርኛ ክፍል ደህንነታቸውና ታስረው እንዳልነበረም ቢገልጹም ኢሳት ምንም አይነት ማብራሪያ እስካሁን ድረስ አላወጣም። ይህ ተጣረሰ ዜና በምን አይነት ጉዳይ እንደተፈጸመ ባይታወቅም በኢሳት ወንጀላ እንግዲህ የትግራይ ክልል ፖሊሶች መሳተፋቸው ጭምር ነው የገለጸው። ፖሊሶቹ እሳቸው ዶክተር አረጋይ ሲደበደቡ ቆመው እንዳዩና መኪናቸውም በመስበር ሂደት ላይም ጎማ በማውለቅ ላይ ተሳትፏል የሚል ወንጀላ ነው ያደረጉት። እንግዲህ ለዚህ ማብራሪያ ይሰጣሉ ብለን እንጠብቃለን። ኡነታው የቱ ጋር እንደሆነም እንግዲህ ተጣርቶ በሚመጣው ዜና ልንሰማ እንችላለን። ለጊዜው ግን ሁለቱ ያሉት ዜናዎች እነዚህ ናቸው። ከዚህ ጉዳይ ጋር በተያያዘ መንግስት በቅርቡ እንግዲህ መፈንቅለ መንግስት ብሎ በጠራው ጉዳይ ዙሪያ የተጣረሱ መረጃዎች ሲወጡ ነበር። በተለይ ደግሞ ብዙ ሰው ውስጥ የገባውና ብዙ ሰው ያስተዋለው የጀነራል ሳአረ ገዳይ አንዴ በቆስሏል አንዴ ሞቷል ደግሞ መልሰው ቆስሎ እየታከመ ነው በሚለው መረጃ ዙሪያ የነበረው መጣራስ እንዴት መጣ እንዴት ተፈጠረ ለሚለው የጠቅላይ ሚኒስትሩ ፕሬስ ሴክሬታሪ አቶ ንጉሱ ጥላሁን ለቢቢሲ አማርኛ ክፍል የሰጡትን መረጃም እንድታደምጡና እንግዲህ የተሻለ ነገር ያንንም መረጃ እንድታደምጡ እንጋብዛለን። በተረፈ ስለምታደምጡና መሰግናለን። ሰላም ለሀገራችን። በሚቀጥለው ዜና እስክንገናኝ መልካም ጊዜ።
በዚህ ሂደት የተጠረጠሩ ሰዎች በቁጥጥር ስር የማዋል ስራ ጉዳዩ ከተከሰተበት ጊዜ ጀምሮ እየተሰራ ነው። አሁንም እየተሰራ ነው። መከሌ መከሌ ብሎ መግለጽ አሁን አይቻልም። አብዛኛው መረጃው ያለው በጸጥታ መዋቅሩ፣ በፖሊስ፣ በክልሉ ልዩ ኃይልና በአገር መከላከያ ሰራዊት ጥምር እንቅስቃሴ ስለሆነ ተደራጀ መረጃ ወደፊት ነው። የጀነራል አሳምነው ጽጌ የመጨረሻ ሰዓታት ምን እንደሚመስሉ ሊነግሩን ይችላሉ? ቦታው በዘንዘልና በሚባል ከባህር ዳር ወደ ጎንደር መውጫ መስመር ላይ ነው የነበረው። ስለዚህ በዝርዝር የነበረውን ሂደት ለምን መልኩ ማስረዳት ይቻላል የሚለው በኋላ መረጃው ሲገኝ በጸጥታ መዋቅሩ ያለ ስለሆነ በዛ መልኩ ነው እንጂ በዚህ ረገድ ዝርዝር መረጃ ያለኝ። ከጀነራል ሰዓረ ጠባቂ ጋር በተያያዘ ሁለት እርስ በርስ የሚጣረሱ መረጃዎች ናቸው የወጡትና ይህ ክፍተት እንዴት ነው የተፈጠረው? በመጀመሪያ ደረጃ እውነቱ ጀነራል ሰዓረ መኮንንና ሜጀር ጀነራል ጋዛኤ ላይ እርምጃውን ከወሰደ በኋላ የግል ጠባቂያቸው ተታኩሶ ነበረ። በዚህ የተኩስ ሂደት እሱም ላይ እርምጃ እንደተወሰደበት እና ወደ ሕክምና እንደሄደ የሕክምና እርዳታም ቁጥጥርም ጥበቃም እየተደረገለት እንደሆነ ተገልጿል። በመሀል በወቅቱ የነበረውን ሁኔታ በተመለከተ ከፖሊስ የተሰጠ መረጃ ነበረ። ወዲያውኑ ፖሊስ ይሄኛውን መረጃ ሳይሆን የቀድሞ መረጃ ትክክል እንደነበረና በዛ መስመር እንዲስተካከል ይቅርታም ጠይቆ ለሚዲያ መረጃ ሰጥቷል። ከዛ ባሻገር ግን እንዴት ተፈጠረ የሚለው ባህር ዳርም ይሁን በአዲስ አበባ የተፈጠረው ችግር ድንገተኛ ነው፣ ከባድ ነው፣ አደናግሯል። ሁሉም መረጃ በአንድ ጊዜ አይገኝም። በዛ ወቅት እጅ ላይ በደረሰው መረጃ ለሚዲያ ተሰጥቷል። የሚስተካከል የተገደፈ የሚታረም ነገር ሊኖረው ይችላል። ሰው ነው የሚሰራው፣ ሰው ነው የሚናገረው። በእንደዚህ አስቸኳይ በሆነ ሰዓት ከህብረተሰቡ መረጃ በሚፈልግበት ሚዲያም በሚያጣድስበት ሰዓት እንዲህ አይነት ነገሮች ይኖራሉ። እንዲህ አይነት ስህተቶች አያጋጥሙም አይደለም። እናንተም በጋዜጠኝነት ልምዳችሁ በተከታታይ ብዙ ጊዜ ሊያጋጥማችሁ ይችላል ብዬ ገምታለሁ። ዋናው ነገር ግን ማስተካከል ነው። ይህን አስተካክሎ ለህብረተሰቡ ለሚዲያውም ይቅርታ ጠይቆ የተስተካከለ መረጃ ነው። ነገሩ ግን አያጋጥምም ማለት አይቻልም። ተጠርጣሪው ጠባቂያቸው የነበረው ግለሰብ እሳቸውንም ተጠርጣሪው በጠባቂያቸው የነበረው በሆስፒታል ነው። ቅድም እንደገለጽኩት የህክምና ክትትል እየተደረገለት ነው፣ ጥበቃም እየተደረገለት ነው። በህክምና ላይ ነው። የት እንደሆነ ማወቅ እንችላለን? በህክምና ሆስፒታል ውስጥ ማለት ነው፣ አዲስ አበባ። የሆስፒታሉን ስምና የጤንነቱን ሁኔታ ማወቅ ከቻለን? እሱን የጤንነቱን ሁኔታ በተመለከተ በሐኪሞች የደህንነቱን እና የጥበቃውን ሁኔታ የጸጥታ መዋቅሩ ይሰጣል። አሁን በእነዚህ ከእነዚህ ተቋማት ባለን መረጃ ግን ጤንነቱም ክትትል እየተደረገ ነው፣ ጥበቃም እየተደረገ ነው። ኢንተርኔት ከቅዳሜ አመሻሽ ጀምሮ ተቋርጧል እና ምንድን ነው ምክንያቱ? ይህንን እሰጥ አልችልም። አሁን ምንም በዚህ ላይ መረጃ ልሰጥ አልችልም።